በንቅናቄው መድረክ የ2015ና 16 በጀት ዓመት የነበረውን አፈጻጸም የገመገመና ግብርን መክፈል የሀገርን የልማት አውታር የሚደግፍ ነው ሲሉ የወንዶገነት ከተማ ነጋዴ ማህበረሰቦች ገለጹ። ልማት የሚመጣው በምንድን ነው? ግብር በመክፈል ነው። ዝም ብሎ አይደለም የሚመጣው አንድ ነገር ማለት ነው። ስለዚህ አሁን መንገድ፣ ማብራት፣ ውሃ ያ ሁሉ የሚመጣው ግብር ከግብር ነው እንጂ ዝም ብሎ አይደለም። ስለዚህ አሁን ግብራችን ህጋችንን እኛ ያው አስፈላጊውን ግብር በየጊዜው የከፈልን እንደገና ደግሞ ግዴታችን ስለሆነ ያን ግዴታችን የተወጣን ነው። ግብር መክፈል የውዴታ ግዴታ ነው። ግዴታም ነው፣ ተጠቃሚም ነው። በሚከፍለው ግብር ተጠቃሚ ነው። መሰረተ ልማቶችን አቅመ ደካሞችንም ይረዳል። እሱም ብቻውን ማግኘት መስራት ማይችለውን መብራት የመሳሰሉትን ሌሎች ነገሮችን ተጠቃሚ ነው ብዬ አምናለሁ። ስለዚህ የሰራ ሰው መገበር አለበት ብዬ አምናለሁ። ያው አንድ ዜጋ ማለት ነው መብትና ግዴታው እንደ ግዴታው ያው ግብር እስከሰራ ድረስ ግብር መክፈሉ ያው የሀገር ግዴታ ነው ማለት ነው። ምክንያቱም ያው ግብር ካልተከፈለ ሀገሪቱ ምንም አይነት እንቅስቃሴ ልታረግ አትችልም ማለት ነው። ግብር ካልተከፈለ ልማት መልማት አይችልም። ልማት ደግሞ ለሰው ልጅ ትልቅ ምሰሶ ነው። ልማት ለከተማ ምሰሶ ነው። ለማንኛውም ነገር ግብር ምግብ ነው። ግብር ህይወት ነው። መንገድ ግብር ነው። ሕክምና ክሊኒክ መድኃኒቶች የሚቀርቡበት ትልልቅ ተቋማት የሚከናወኑበት ትልቁ ምሰሶ ግብር ነው። የንግዱ ማህበረሰብ በጊዜውና በወቅቱ ግብር መክፈል ይኖርበታል ያሉት የወንዶገነት ከተማ አስተዳደር ገቢዎች ቅርንጫፍ ጽህፈት ቤት ኃላፊ አቶ አበበ ዲዲሞስ ከዚህ ቀደም የነበረውን አሰራር ማዘመን ይኖርብናልም ብለዋል። ግን ወደ ቴክኖሎጂ አምጥተን ወደ ቴሌብር ገብቶ ነጋዴዎቹ በቴሌብር እንዲከፍሉ እና ጊዜያቸውንም በአግባቡ እንዲጠቀሙ የማድረግን ስራ እየሰራን ነው ያለ ነው። የዛሬውም ንቅናቄ የዚሁ አካል ነው። ስለዚህ ህብረተሰቡ ከዚህ ቀደም ያለው የግብር ለመክፈል ያለው ግንዛቤው አናሳ ነው። አሁን ግን እየጨመረ የመጣበት ሁኔታ ነው ያለው። ያም ማለት ህብረተሰቡ ራሱ ልማቱን በአይኑ እያየ ስለሆነ ልማት እየተሰራ በአይኑ እያየ፣ ስለዚህ አሁን የግብር መክፈሉ ፍላጎቱ እየጨመረ የመጣበት አግባብ ነው ያለው። ሀገር የሚያስፈልጋትን ልማት ለማፋጠን የግብር ግዴታ መወጣት ያስፈልጋል ያሉት የወንዶገነት ከተማ ገቢዎች ጽህፈት ቤት የደንበኞች አገልግሎትና የታክስ አሰባሰብ ዳይሬክተር አቶ ደስታ አየነ በ2017 በጀት ዓመትም አዲስ እቅድ ተይዞ የተሰራ መሆኑን ገልጸዋል። ለ2017 በጀት ዓመት እቅድ ይዘን በዚህኛው 2017 በጀት ዓመት ወደ 599 ሚሊዮን 550 ሺህ ብር ነው ወደ እቅድ የተያዘውና እኛ ለማሳካት ሁላችን በጋራ ሆነ ተረባርበን ግብር ከፋዮቻችን በቅድም ያው ቀኑ ሳይደርስ ዛሬ በ28 ቅስቀሳ መድረክ አካሄደን ከሐምሌ 1 ጀምረ ባንስ በአንድ ሳምንት ውስጥ ባልበለጠ ጊዜ ለማሳካት እቅድ ይዘን ሁላችን የተረባረብን አለነውና ለዚህኛው በታማኝነት ግብር ከፋዮቻችን የሚከፍሉልን እያመሰገነ ያው ሁሉንም እያመሰገነ ወደ ኋላ የሚቀሩትንም እየተናበበን ሄደን ክትትል በማድረግ ወደ ስርዓቱ በማስገባት አገራችን ከእርዳታና ከአዳዲስ ከጫናዎች ተርፋ ወደፊት ለመቀጠል የነም የግብር ከፋም የሁሉም ድርሻ ስላለበት ሁላችን ተረባረን መስራት ይጠበቅም ብዬ አስባለሁ። እለቱ የግብር ግዴታቸውን በአግባቡ ለተወጡ ነጋዴዎች የማበረታቻ ሰርተፍኬት ተበርክቶላቸዋል።